ናኦድ አለ፣ እዚህ ጋር ብሩክ አለ፣ እዚህ ጋር መድሎት አቤል አለ፣ ማሄ አለች፣ ማህሌት ሹመቴ። እስቲ ማህሌትን ግለጻት። ማህሌት ሹመቴ ስራ ነሽ ወይስ ቤት? ቤት ከሆንሽ ቴሌቪዥኑ እንዳታጠፊው፣ ቀጥል እንዳታጠፊው። እሺ ቤቢ፣ እኔ እውነት ለመናገር በዚህ ኢንዱስትሪ ውስጥ ከገባው ጊዜ ጀምሮ እንደ ማህሌት አይነት ፐርሰናሊቲ ያለው ሰው ማለት የስራ ዲሲፕሊን ያለው ሰው አይቻላቅ ማለት ብዙ ሰው አለ። የማህሌት ደግሞ በጣም ይለያል። እንደውም የምንዳይ ካራክተር እናቴ እንደሚላት አይነት ነች። ሙያው ላይ ለጓደኞቿ ማለት ነው እንትና እንደዚህ ሆነ መጨነቅ ነው ለእንትና እንዲናርግ በቃ ማለት እናታዊ ነገር ነው ያላት። ጨርሳል ቀጮ ቀጮ። እኔ ማህሌት መግለጽ በጣም ይከብደኛል። ማሂ በጣም ትግስት ያላት ልጅ ናት። በጣም ፍቅር ያላት ልጅ ናት። አጨርሱብኝ እኔ የምናገር እኔ ቃላት የለኝም ማሂን ለመግለጽ። የሆነ ቤልሲ አገኛሻታላ በጣም ወድሃታል ነው ለመናገር የጓጓ ነው መመስለኝ ከካራክተሩ ጭር ነው። እኔ ደግሞ ድን እንዳትለኝ የሚነግሩኝ ነገር ነው ማውቃት እና ስራ ላይ አልተገናኘንም። አጋጣሚ እሷ ከወጣሽ በኋላ ነው የገባው። ግን በጣም ሁልጊዜ ኤዱም ቀጮም ዘርሽም አንተም ሁሉም ሲያወሩት በቃ በጣም ነበር እምጓጓው። ምን አለበት ይሆንሽ አንድ ሲም ብሰራ አብሬያት ነበርና እጓጓለሁ በጣም ያው አንድ ቀን እንደምንሰራ። እሺ እኔ እንግዲህ ስለማሂ ምንም ማለት አልችልም። ማለት በቃ ሁላችሁም ገልጻችኋታል። ደሬ ይበለጥ ይገልጻታል ብዬ አስባለሁ። እሺ እኔ ማሂን የምገልጻት ምንድን ነው አሁን የሚናገረው? ስማ እናቴ እናቴ ማህዬ ብትርቅም እኮ በዚህ አይሻልም። ማህሌትን ለመግለጽ ጥቂት የተመረጡ ምርጥ ቃላት ብቻ ያስፈልጋሉ። ሙያዋን አክባሪ፣ ስራዋን አክባሪ፣ ሰውን አክባሪ፣ ከዊንጌት ገርጂ ኮንዶሚኒየም ከዊንጌት ከናኦድ ቀድማ እንደገና እሷ ከምንድን ነው ጀሞ ሶስት ከሁሉ ቀድሞ የሚገኙ ናቸው። አንደኛ ሁለተኛ ካራክተር ምናምን ልብሷን ምናምን ምናምን ጸጉሯን ጨርሳ ቦታው ላይ ነው። ከዛ ስንሰራ በቃ ግን የሚያስቀኝ ነገር እግሯን ነው እጇን እንዲህ የምታደርገው ነገር የምታደርገው ነው። እጇን ሁን ምን አንድ ነው እንጂ በእጇ እየበላች ፊቷን ሲያልባት እግሯን አንስታ በዚህ ፊቷን ትጠርጋለች። ማይ ፍቅር ናት። ማይ በጣም በጣም ለብዙ ሰው ምሳሌ የምትሆን ስራዋን አክባሪ ሙያዋን አክባሪ ናት። ለብዙ ሰው ምሳሌ የምትሆን ይሄ እንግዲህ ከምንዳይ ውጪ ደረጀ ሲመሰክር ማለት ነው። ሌሎች አሁን ኤቢ ብሩኬም ናኦድም አሉ። እነሱ ናቸው እኛን እንድንሰራ ሰብስበው ቤተሰብ የመሰረቱት። የነሱ ጥረት፣ የነሱ ድጋፍ፣ የነሱ ልፋት፣ የነሱ የማይረባቸው የማይደክማቸው። እስኪ ብሩክ ልግለጽላችሁ ሳውንድ 43 ኤ አክሽን ከትከትከትከትከት አውሮፕላን ነገር ምን የሆነ ነገር አለ ምናምን አውሮፕላን እኮ ይለፍ። ከዛ ምንድን ነው በሌላ ቀን እንደዚህ ምናምን ነገር ደረጀ ምን ከከት ቆይ ምንድን ነው ምናምን ነገር ስናይ ምንም የለም ምንድን ነው ለዋለ አሞራው ይለፍ ተዚላ ናውድ መስላል ወደ ላቭ ፎቶ ስለ ብሩክ አንድ ነገር ልናገር። ገና የመጀመሪያ ቀን ቀረጻ ሲመጣ እጄ ላይ ሸዋል ያለ እና አላቀም እንጂ ቀረጻ ተጀምሯል እና ኮንቲኒቲ ሊበላሽበት ስለሆነ መውለቁንም አልፈልገውም። በቃ እንደዚህም እንደዚህ ማትበያ አንድ ቦታ አሳርፉ። እዚህ በኋላ ግን በዚህ መልኩ አንቀጥልም። ሸዋሊያሽን አውልቀሽ ነው የምትመጪው። በቃ ምንም እንዲረብሽ አይደለም። በነገራችን ላይ በኢትዮጵያ አሁንም የሲትኮም ታሪክ ጎረቤታችን የሚቀድም የለም። ስለሰራንበት ሳይሆን እውነት ነው ይሄ፣ ምንም ጥያቄ የለውም። እንደው ግን በዛ ሲትኮም ናኦድ ሊያስተላልፍ የፈለገውን ነገር አስተላልፈላን ብለን እናስባለን? እኔ አሁን ለምሳሌ ጋሽ መንዳይ ሲቆጣ ሲበጠበት ግቢውን ቀንድ ምንም ነገር ሲያደርግ ነው የማውቀው። እና እንደዚህ አይነት ዘበኛ ሊኖር ይችላል በጋዱ ዓለም፣ ብዙዎቹ እንደዛ አይደሉም። ግን ጋሽ መንዳይንም አለዝበው ምናምን ስለው ናኦድ ያው
ኦድ ነው ኦድ ነው ካራክተራችሁን ስትሰሩት ያኔ ማውድ በሚፈልገው መጠን ስሜቱን አንጸባርቀነታን ብላችሁ ታስባላችሁ አዎ እኔ እንደ ትክክል ነው ባይነኝ ምክንያቱም የሲትኮም ሰባቱን መሰረታዊ ካራክተሮች ተጠቅመናቸዋል ተወዳጅ አጥፊ ምናምን ደደብ የሚባሉትን ማለት ሰባቱን ማለት ነው መሰረታዊ ነገሮቹ እነሱ ናቸው ከዛ ፍሬም ውጪ አልወጣም እንደውም በተለይ ወደ ሁለተኛው በጣም እየተስተካከለ ነው የመጣው የግድ አስተማሪውን አይሁን የሚለው ላይ እንግዲህ ያው መነጋገር ነው ምክንያቱም አሁን እሱ ኮንዶሚኒየሙን ሲያስፈቅድ አስፈርሞ ሲያስፈቅድ ምንም ነገር እንዳትናገር ተብሎ ነው ኮንዶሚኒየሙስ ደግሞ ብዙ ችግሮች አሉ በጣም ብዙ ነገሮች አሉ ደፈራ አርገስል ድረጅ ይለኛል አይ በውላችን መሰረት ይላል ደሞ እና ታዲያ ኮንዶሚኒየም ውስጥ ያለውን ችግር አንጸባርቋል ብላችሁ ትላላችሁ ናውድ እየተቸነ አይደለም እ አዎ አሎ አዎ ማለት ያው ምክንያቱም ኮንዶሚኒየም ውስጥ ማን ነው የሚኖረው እኔ እኖራለሁ እኔም ማለት እሚቀጥል ኮንዶሚኒየም ውስጥ እኔም ማለት ነው ወንጃ ታጥቅ ኮንዶሚኒየም ኖረናል አረ ኮንዶሚኒየም ውስጥ ትኖር የምታያቸው ብዙ ነገሮች አሉ ስህተቶች እንደ ስህተት መናያቸው ብዙ ጥሩ ጎን ይበዛሉ ግን ስህተቶች ሰባት ካራክተሮች በቂ አይደሉም የኮንዶሚኒየምን ህይወት ለማውጣት በኢትዮጵያ ማህበረሰብ አንኗር ማለት ነው እኮ ፕሮፌሽናል ወይ ነው ሰባቱ መሰረታዊ የሲትኮም ካራክተሮች መሰረታዊ ናቸው ከዛ የሚጨመሩ ደግሞ ተጋባዦች አሉ ብዙ እሱማ በሰባቱ ሁሉንም አትገልጸው በጣም ከባድ ነው እንደው ከዚህ ባሰ ነገር አምናይም እንደኛ ግቢ ውስጥ አሁን ብዙ ተከታታይ የቴሌቪዥን ሲትኮሞች አሉ እያያችኋቸው ነው ምን ይስማችኋል ምን ይጎሏል ምን ጠንካራ ጎን አለው ምን የምትነግሩት ነገር ይኖራል ለተመልካቹም ለሙያተኛውም አሉ ማለት በርካታ ሙቪዎች ተጀምረዋል አዎ ሁሉም የየራሱ የሆነ መልእክት ይኖረዋል በርካታ የሆነ ትምህርት ሰጪ ነገሮች ይኖሩታል ግን ወደ ጎረቤታሞቹ ስመጣ ግን እንንጃ እንግዲህ ወይ ላደላ ነው መሰለኝ ለራሴ በደንብ ነው የሚገልጸው ጎረቤታሞቹ ያለውን ነገር በሲትኮም ደረጃ ምናምን ስንሰራ በደንብ ገልጾ ነው ማለት ናውድ ያው በደንብ ነው የሚሰራው እኮ እንደውም አሉ እንዴት ነው አሉ ሆንልህ አለው እንጂ ከዚህም በላይ ነው ናውድ መስራት የሚፈልገውና አሁን ካሉት ሙቪዎች ጋር የኛ አሁን ባይቋረጥና ቢሄድ በርግጠኝነት በደንብ በቃ በደንብ እንደ ተመልካች እንደሚኖረው ኤልሳቤት ጌታቸው ሁሉም ያው የራሱን የሚችለውን ካቅሙ በላይ ወይ ደግሞ በቸልተኝነት የሚሰሩ ስራዎች አሉ እያየናቸው ነው ያቅሙን አውጥቶ የሚሰራም አለ ግዴ ለሚሁን ይሄን ሳምንት ይሄ ተላልፍ ምናምን የታወለ በቸልተኝነት የሚሰሩም ስራዎች አሉ ምናምን ለሁሉም ያው ልትሰጣቸው ኢስ ይኖራል ኢስ ይኖራሉና ዋናው መጀመሪያ መስራት ነው ለመተቸትም ለመመስገን መስራት ነው መስራት በመቻሉ በጣም ደስተኛ ነኝ አሁን ብዙ ቻናሎች ኖሮ ያተዝናናን እያየናቸው ነው የሚያቃጥሉኝ ነገሮችም ደግሞ አሉ ሲካ እንደዚህ ቢሆን እዚህ ጋር እንደዚህ ቢሆን ምራ እና ቁጭ ብዬ አንዳንዴ ምን አስባለሁ ቁጭ ብዬ ቢሆን ከምን ለምን ተነስቻል ሳራምላለሁ የሆነ ደግሞ እንዳትሰራ ደግሞ የሚያረጉ ነገሮች አሉ በኖራቸው ጥሩ ነው ከኛ ጋር ከከሌ ብዬ ተካተደ ደሞች ከሚሰሩት ከከሌ ብዬ ስምጠርቻ አላወዳደርም ጥሩ ስራ እየተሰራ ነው አሪፍ ነው ግን እየተስተዋለ ቢሰራ ደስተኛ ነኝ ቤቢ ዘሪውን አስማም አይ መዘሪውን አስማማው ነገር እሺ በጣም አሪፍ አሪፎች አሉ ጥሩ ነው ግን ሲትኮም ነው ወይ ነው መጀመሪያ ሲትኮም ነው ወይ እየሰራን ያለ ነው ነው ወይስ ተከታታይ የቴሌቪዥን ድራማ ሲትኮም ራሱን የቻለ ሌላ ጀነር ነውና እኛም ላይ እኮ የመጀመሪያዎቹ ክፍሎች ላይ ትንሽ ያልተጠኑ ነገሮች አሉ ግን ሲትኮም እንደነ የሚለው ነገር ለማየት ምንም ጥያቄ የለው ሲዝን 2 ጎረቤታሞቹን ማየት ነው ፕሮፌሽናል ወይውን ጠብቆን ይሰራ በዛ ላይ ማውራት ይቻላል እና አሪፍ ሐሳብ ያነሱ የሚሰሩ እንትኖች አይቻሉ እንዴት ነው ምን ሰራ የሚለው ነገር እንግዲህ እንትን ማለት ነው እኔን ጠይቁ እሺ ባንተ በኩል እሺ ቤቢ ባንተ በኩል እንዴት ነው ማለት አስተማሪነቱ ወይም ደግሞ አሁን ካሉ ሲትኮሞች ጋር አንተም ሲትኮም ሰርታልና አሁን ካሉ ሲትኮሞች ጋር እንዴት ነው ልዩነቱ ደረጃ ይሄ በጣም ጥሩ ጥያቄ ነው መልሴ ምንድነው ቀጮ እንዳለችው ብዙ ተከታታይ ነገሮች መኖራቸው ለተመልካች ምርጫ መኖሩ በጣቢያዎች መብዛት ምርጫ መኖሩ እንደ ትልቅ ነገር እንወስደዋለን ለሰው የምንሰጠው ነገር ምንድነው ያስተላልፈን ያለው ነው የሚለው ነገር ላይ በተወሰኑ ደረጃ ላይ ትንሽ ጥናት ወይም ደግሞ ማስተዋልን የሚጠይቅ ነገር ነው ያለው የኔ አስተያየት እኔ አንድ ሲትኮም እንደኔ ሐሳብ ማለት ነው አንድ ሲትኮም ተከታታይ ሲትኮም በአንድ ቀን አንድ ጉዳይ ቢያልቅ ደስ ይለኛል ምክንያቱም ሁሉ ነገር በእናቴ ነው የማየው
እናቴ አሁን ቀሪውን ይቀጥላል ተብሎ ተጽፎ አሁን ሳምንት እንጀራ ልትጋግር ትችላለች አታዩ ከ15 ከ3 ሳምንት በኋላ ልታይ ትችላለችና ያቆመችበት ቦታ ነው ያለችው እናቴ ከዛ ስታዩ ሞታ ሌላ ልጇ ከውጭ መጥቶ ምናምን ነገር ላይ ነው እሷ ያደረሰችው እና አንድ ሲትኩም አንዱ ቀን ላይ ቢያልቅ ደስ ይለኛል እዛ ጋር ከዛ በሚቀጥለው ሳምንት እናቴ ስታይ ወጥ እየሰራች አዲስ ነገር ነው መታየው ሲትኮሙ አለ ስቶሪዎች ግን ባንድ ቀን ቢያልቁ ጥሩ ነው ባይኔ እኔ ምን ነው አጠፋው እንዴ ልክ ነው አጠፋው አረ እንዴ እና ካላጠፋህም ኮ ታዲያ እሺ አይደለም አይ እንዴ እንትን በደም አልተቀበላችሁኝም ብዬ አሀ እንዴ አንዲሮካ አይ ቆይ እንዴ እንሄድ ትርፍ ኮል ያርጋ በፋና ከፋና ቴሌቪዥን ጋር ደረጃ ኃይሌ እንሄድ አታፈራራና ካልሰማችሁኝማ አታፈራራን ተቀማለ አቡዬ ተይ አሁን ሮቦሽ እሺ ወደም ቀጥለው ጥያቄ እንደለ ፈንሽ አቡዬ አሁን እየተቀረጽ ነው